في الجريد وليس بعد مغنيتين ني زبان فوتنا وزاجوج هي النمن سلازي راسو بشالا نغرما يمن نغرو جوتا يلاچون يعني يمسر تبرك يولنا تلقانا نغر يلون يلا يا تحفيد الله حجر ناجوا سلازي بسي ملكو تلايو نشايدوش لكم تطولتون سلجوش راساتشو بطاق بيشولانو የሚጫወቱበት ነገር ደግሞ እክትላት የተለያዩ ነገሮችን ሁሉ እርቆ መሆን አለበት። ወንድ ከሴት ጋር ተቀርቦ ማለት ነው። ወይም የራሱን ከበቀሌ ላይ ኮሮን ባዕድነት ኮሮን ባዕድነት ላይ የሆነ አክትላት ሆኖ ተበረጃል። ሴቶች ሽታ ሽቶችን ተለቃለቀው እንደዚሁም ሸሪዓ የፈቀደውን ልብስ ሳይለብሱ መውጣት አይፈቀድላቸውም። በተቻላቸው አቅም እንደዛው ሸሪዓ የፈቀደው መልበስ አለባቸው። ባይኖራቸው ራሱ ተውሰው ይልበሱ ነው ያ ነብይ አለይሂ ሰላቱ ወሰለም። አሁንም ሸሪዓ ከማይገድፈው የሆነው ኢህያኡ ለይለቲ ልዒድ ወእዕቲቃሙ ሸርዒየቲሂ ወሱንነቲሂ ለዒድ ለሊት የሚያውኑ ለሊት ኢህያኡ አድርጎ ማደር ሱና ነው ብሎ ማመን ይሄ አይሆን። ምክንያቱም ስለሌለተል ዒድ ለሊት ያው ያደረገ ቀልቡ አይሆንም የሚለው የሆነው ሀዲስ መለት ደካማ ነው። መለክቱ ትክክል ከረሱል እንዳልደረሰም ደዒፍ ነው ብሏል። ወልሐዲስ መን አሕያ ለይለተል ዒድ ለም የሙት ቀልቡሁ የውመ ተሙት ልቁሉብ የሚል ነበር። ለይለተል ዒድን ያው አድርጎ ያደረሰው የሰዎች ቀልብ በሚሞትበት ጊዜ ቀልቡ አይሞትም የሚል ነበር። هذا الحديث ضعيف وقال بعضه موضوع ايه ማለት በጣም ደካማ ነው ማለት ሌላ ተዘይኑ بعد الرجال لعيد بين معيد الجرباني سوت በቀኑ ኢዱን ለማክበር በቃ ለማሸብረቅና ለዞም ደግሞ ለማደጋ ብለው ሲሉ ሸሪዓ ያፈቀደው ነገር በመፈጸም የሚያከብሩ አሉ። ተከተል አይደለም እሱ ምንድነው የሐልቅ ለህያ ለዒድ ሲሙን መላጨት ማለት ሲሙን መላጨትን ወደ ማሳደር በተመለከተ ከዒድ ሙጭውን ከዒድ ጋር አይፈቀድ በማንኛውም ቀን ማለት የሰዎች በተለይ በዒድ ላይ ለየት ባለ መልኩ ጽማቸውን የማስተካከል ስራ ይሰራሉ። ከፊሎች ወይም ደግሞ ለወጣቶቹ ስንሄድ ወደ ራሳቸው ስንሄድ ራሳቸውን የማስተካከል ከፊሉን ቆርጠው ከፊሉን ያሳድጋሉ። ይህም አይፈቀድም አለ። እንደ ሸሪዓ እንደ ኢስላም የራሱን ጸጉር በተመለከተ ሙሉ በሙሉ ማሳደግ ወይም ደግሞ ሙሉ በሙሉ መላጨት ወይም ማሳጠር ብቻ ነው። ከፊሉን አሳድጎ ከፊሉን መቁረጥ መላጨት የሚባል ነገር የለም። አልዋጅብ ዑፍኢ ኢዕጣኡሃ ሲሙን ደግሞ ማዳበር ማሳደግ ዋጅብ ነው። አዕፉል ሊሀብራ ለረሱል ዓለይሂ ሰላቱ ወሰላም ሲሙን አሳድጉ አካፉት ተብለናል እንጂ ተላጭት አልተባልም። ክልክል ነው፣ በቃ ሐራም ነው። ሌላው ከራስ ብሔር ላይ የሚስተዋለው ኢንቲሻሩ ላይ ቢልመይሲር ወልሙቃራ ያኒ እሶት ይተናለ ወልቁማሪ ቁማሪ ጨዋታዎች ወረር ጨዋታዎች በቀማዝ መዝናኛ ቀን በሚል እያሳበቡ ምክንያት ያደረጉ በእንደዚህ አይነት ጨዋታዎች ላይ ጊዜ የሚሆኑ ወጣቶች ልጆች ይኖራሉ አንዳንድ ሀገር ማለት። ስለዚህ ወላጆች ልጆቻቸው ልትጠባበቁ ይገባል። በተለይ ወጣቶች በጣም ወጣቶች ሹፌሮች የባጃጅ ሹፌሮች ሲያልጆችን እየሰፈራችሁ እያሳፈራችሁ በባጃጆቻችሁ እየቆጠራችሁ ዱር ለዱር መሄድን አቁሙ፣ አላህን ፍሩ ማለት ነው። ሰይጣን ሰፈርቶላችኋል።
መካከል ላይ እናንተ ነፍሳችሁን አትጨንቁ በዳዕዋ እያዳመጣችሁ እየተመከራችሁ መሄድ አለባቸው እንጂ ቸልጆች በጣም በሚያስጠላ መልኩ ነው። በአሁኑ በነገ ሁለት ወይም ደግሞ በዒድ አጋጣሚ ማለት ብዙ ቦታዎች ላይ የሚታየው ማለት ወላጆች በተቻላችሁ አቅም ቸልጆችን ደግሞ መዝናናት ተፈለጉ ከጓደኞቻቸው ጋር በጎረቤት በቃ በዚህ በዚህ ይዝናኑ እንጂ ከወንድ ልጅ ጋር ከደባልቃ መስመር በመቀ መስመር አደባባይ በአደባባይ አላ በአላ በንትና በንትና የሚባል ነገር አይደለም። ለዒድ ሸሪዓ የፈቀዳቸውን ልብሶች ስንለብስ አሁንም ያለመጎተት ወይም ያለማስረዘም ረዝሞ ከሆነ መሰክሰብ ወይም ደግሞ ማስተካከል ይገባል። ከቁርጭምጭምት በላይ ወንድ ልጅ ሱሪም ይሁን ቀሚስ ወይም ሽርጥ መጎተት አይፈቀድለት ነቢ አለ ሰላቱ ወሰላም ትልቅ ዛቻ በዚህ ላይ ተናግረዋል። ብዙ ሰዎች ዒድ ላይ ልብሶቻቸውን እየጎተቱ ሱናን ከልፈው ከዛ ዛቻ እየገቡን አሉ። የረሱሉን እርግማን ዓለይሂ ሰላቱ ወሰላም ዛሬም ነገም ልንፈራው ይገባል። የአንድ አባ ጋር እርግማን ይፈራል እንኳን ሰዎች ዘንድ የበላይ ነው ከብሎ የሚታሰበው ነው። የነቢዩ ዓለይሂ ሰላቱ ወሰላም እርግማን ከባድ ሰዎች ወንዶች ማለትም ዒዱን በዒድ ላይ የጣቶቆችን በመጠቀም አማካኝ ጺሞቻቸውን በጥቁር ቀለም የሚያቀልሙ አሉ። ይህም አይፈቀድም ሸሪዓ። ሽበት በሆነ ጊዜ በሸበተ ጊዜ ሽበት ሲጀመር ኑር ነው ወይንም ደግሞ የሙስሊም ኑር ነው ተብሏል። ግን የጺም ሽበት ይሁን የራስ ሽበት የሚቀየረው በቀይ ቀለም ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የአቡበክር አባት አቡ ቁሐፋ ሲመጣ ወይም ወደ እስልምና ሽማግሌ ሆኖ ሲገባ ጸጉሩ በጠቅላላ ማለት ነው ሸብቶ ነበረ፣ ልጥ መስሎ ዘለቀ። ይህንን ቀይሩት ቀይሩ ሀዳ ቢሸይ ወይሽተዲ ሰዋዲ ጥቁሩን ቀለም ጥቁሩን ተጠንቀቁ ራቁ ብሏል። በቀይ ቀለም ነው የሚቀላው ማለት ነው። ያልነጣባቸው ወይም ያልሸበተባቸው አላህ በተፈጥሮ የሰጣቸውን ጥቁሩን ጸጉር ራሳቸውን ቢጫ ቀይ የሚያደርጉ ወጣቶች መጥተዋል። የአውሮፓን ተከታዮች የፈረንጅ ተከታዮች አይፈቀድ ይላችሁ። በሙናፊቆችና በኩፋሮች መመሳሰል ክልክልና ሀራም ነው። የሉም ራሳቸው አልሸበትም ገና ወጣቶች ናቸው። ነገር ግን ቀለሙን ይሰጡታል ማለት ነው። ምን አስፈለገ እነ ጥቁሩ ቀለም አላህ ስብሐነ ወተዓላ ሲፈጥረው ጥቁር አደረገው በቃ ያንረግ ያሉ ራሱ ውበት ነው ማለት። በተለይ ቢጫ ነገሮችን ራሱ የመሳሪያዎች መገለጫ ናቸው ከልብስ ጀምሮ ማለት። አተሸብሁ ቢልኩፋር ፊ መላቢስ በልብስ ዙሪያ ላይ በኩፋሮች መመሳሰል ክልክል ስለሆነ መንተሸበሀ ቢልኩፋር ነዓም። በዒድ የማይፈቀደው ድሃዎችን አለመፍጠር ነው። ድሃዎች በጎረቤቶች ይኖራሉ፣ የድሃ ልጆች ይኖራሉ። የሀብታም ልጆች የተለያዩ ልብስ ለብሰው የሀብታም ልጆች የተለያዩ ምግቦችን እየበሉ የተለያዩ መጠጦችን እየጠጡ ከነማን ፊት ለፊት ከድሃዎች ልጆች ፊት ለፊት ማለት ልጆች ወላጆቻቸውን ርብር ሆነ እያሉ ወላጆቻቸውን ያሰጥቃሉ፣ ወላጆችን ያረሳሉ። ምክንያቱም የሀብታሞችን የሚገዛ የላቸውም። ሀብታሞቹ ያቀረቡትን ሁሉ ማቅረብ አይችሉም። ስለዚህ አላህ ተሰጠህ ገንዘብ ሀብታም ነህ፣ ለጎረቤቶች አካፍል ነው። በተለይ የዒድ ቀን ጎረቤቶቻችንን ደካማ ህዝቦችን መበድ አለብን ይላል። እንግዲህ ከዛ ደግሞ በመቀጠል ተህሊያ ነው። ተህሊያ ማለት የምስራች ወይም ደግሞ እንኳን ያደረሳችሁ ማለት ይቻላል። በዒድ ላይ የሚባል እንኳን ያደረሳችሁ ወይም ሚነል አይዲን ሚነል ፋይዚን መሳሰለ መጠቀም ይቻላል ወይ? ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል ወይ ሰርተውታል ወይ የሚባል ምስራች እንኳን ደስ ያለ በተለያየ አቅጣጫ በብዙ ቦታዎች አሉ።
فعل لا يمكن بتلين جملكو كرسول على تسمم كصحابه تسمم تسمم يرسل عليه الصلاة والسلام صحابه جت كم النبأ وإنما نقل من آثار الصحابة كصحابه أسر دليلات يصحابه من غير ما لأنك تلو بيتال فمن بعدهم يعني من السلف فمن فعله فهو من كل وثلا يعني تتكمو وانا درساتي من بعيد لاي نزيه معروج ونزيه تتقدام الصحابج مري هو نطال تجري اللون ومن تركه يطعم لكم فوجدوا عز مسوفتي يا ورزو على الكبرون وسلزي فلا ينكروا لقوم كي يقبام يا لونهم يا لونهم به مذهب الإمام أحمد إمام أحمد يا لونهم وقرره الشيخ محمد بن علي آدم في كتاب داخلة العقبة دخلت الحكم عليهم لا بد من ضبط ماله. كذا إن شاء الله كان جمره تكبيرات الشيء الذي كبرت على تكبيره جماعة جبال من ملكه سدن ونري تكبيرات ده هاي زابو ماله سو يبالا يبالا نو تجعل أصلا في أراضي تبيتن مرفات يلا بدن بدن مكسر يلا بدن كسر بمعنى فتحهم ضمهم تكرارية تبدو كبيرة تفلا بهم ماله. በሁለቱም በሶስቱም ደግሞ ተረጋግቷል እንደ ሐዲስ ማለት ነው ወይም ከሷሃቦች አላሁ አክበር አላሁ አክበር አላሁ አክበር ሶስት ላኢላሃ ኢላላሁ ወላሁ አክበር አላሁ አክበር ወሊላሂ ልሐምድ በዚህ እነ አብዱላህ ኢብኑ መስዑድ የተወራ ነው በርካታ አሰሮች አውርተውታል ይህም ብዙዎቹ መርጠውታል ሌላው ግን አብዱላህ ኢብኑ አባስ ከሌሎቹም ሁለትም አለ አላሁ አክበር አላሁ አክበር لا إله إلا الله الله أكبر الله أكبر لله الحمد بس أسأل الله الله أكبر كبيرا الحمد لله كبيرا وسبحان الله لك تقوى أسيرا إذنش درس لكم بل إلى طريق عليك بي أبتها إلى لكم كذبوا بشكل يا رعالة الكلام كذبوا على اللون إن أبقى مالا إن شاء الله كبير علماء شبير كان ذات ما سرد يا اللون ما كسوار وجهة سمعي لنا إن شاء الله كذبوا سلام سلام بدي شالك من المكة إن شاء الله كامن جمرو سكنا قدرس مال صلاة العيد بقوات مستقر من دعنا مثل إن شاء الله بقوات يانس يانس الله نسابنا عند ساعة كل كل بيكت بطام تفلاقي مكناتهم صوبي كسر قبل جمرو ودي لين أفسر عني قلامة تعلم سيون لسوي راسو حاطبن ننطعم ከዛ በዚያው ተክቢር እያደረግ ወንዶች በተለይ በዛው መሄድ እንችላለን። ከዛ ውጭ ሱቢህ እንደሰገር ነው ቶሎ ትጥበት አድርገን ልብስ ለባብሰን ቀጥታ ወደ መስገጃው ወጣ ማለት የሰለፎች ምግድ ይሄ ነበር። አሁን ሶስት ለማገኘት ማለት ነው የመጀመሪያውን ሰልፍ ለማገኘት ከዛ እዛ ሄደን እየከባር ተክቢራ እያደረግን ህዝባችንን እንጠበቃለን። ሴቶቹን በተመሳሳይ እንደዚያው በጠዋት ለመንሳት ለመነሳት ህጻናቶች ሁሉ በቃ ነገ الله سبحانه وتعالى ينقل لك الله على قتال إن شاء الله بعيد النوم يوم إن شاء الله عون تبقون سوى تاسيرك فلا يمشي تاسير تطرش لسيرك جاي تكرر الله توم متزي يعني متبرجات ومتعطرات فشلك على توم فشلك توم مهيل أي تكرر بعيد من بمعنى يوم كان مالك السلام عليكم ورحمة الله وبركاته. من الغدين أكون هذا بس أشوف الحمد لله رب العالمين الله الذي بعد بس أنا ما استعمل ما نقدر بجنو بتلاقي كتما أشوف هو لتنا دور أشوف وبعد أشوف إن التجار كرارهم ما أتنا وما جمرة بس أنا ما تقصن بعد أشوف بعوم ساعتها ساعتها بوكا بوزات من كسر قصو بس ساعتها አንድ ሰው ህይወቱ ቢጠፋ ደስታችን ይጠፋል ማለት ነው። ስለዚህ ነገ ኢንሻአላህ ይህ ደስታችን ቀን ከሆነ ደስታችንን በመጠኑና ተደስተን የምንውልበትን እንጂ በደስታ መሀል አንድ ሀዘን ቢገባብን ደስታችን ስለሚበላሽ እንደው በዚህ በኩል እባካችሁ
በዚህ ሁለት ነገሮች በባጃጆችና መሳሪያ መተኮስ ሰዎች ተጠንቀቁልን እባካችሁ እንላለን ማለት ነው። በዚህ በመቀጠል ወጣቶች ኢንሻአላህ ከሶላት በኋላ እንገናኝና ነገ ኢድን ልናደምቀው እንችላለን። ወጣቶች በቃ በተለያዩ ዘርፎች ስራ እንሰራለን ማለት ነው። ባጃጅ አዘጋጅተናል፣ ስራ እንመዳደባለን። ባጃጆችን ቦታ ማስያዝ፣ መንገዶችን ማስተካከል ሊሆን ይችላል፣ ሶፍ ማስያዝ፣ ተፍትሽ ማድረግ ይሄ እኛ ስራ ነው ማለት ነው። ከዚህ በመቀጠል ወደ ኢድ ቦታ ስንመጣ አሁንም አደራ የምንለው ነገር ምንድነው? ሰላታማ ነገር፣ መሳሪያ ነገር ምናልባት የሚመለከተው አካል ሆኖ እስካልሆነ ድረስ ወይም የህግ አካሎች እስካልሆኑ ድረስ ማንኛውም ማህበረሰብ ከዚህ ነገር ነፃ እንድትሆኑልን እንፈልጋለን። ምክንያቱም ኢዳችን በሰላም የማንኛውም ማህበረሰብ ወይም የማንኛውም ተምሳሌት መሆን ስላለብን ማለት ነው። ለህራ አልሐምዱሊላህ ረቢል ዓለሚን ብዙ ተምሳሌቶችን ያስቀመጠንበት ሁኔታ አለ። አሁንም ይህ የደስታ ቀንና የሰላም ማንነታችን ይረጋገጣል ኢንሻአላህ ማለት ነው። ስለዚህ ነገር በሰላም ሰግደን እስከምንመለስ እነዚህ ነገሮች እንድትቆጠቡልን፣ ተፍቲሽ ፈታሽ ወጣቶችን ላለማስቸገር ማለት ነው፣ የህግ አካሎችን ላለማስቸገር ሰላም በሆነ መልኩ እንድንወጣላለሁኝ። ስለዚህ ወጣቶች በኋላ ከሶላት በኋላ እንገናኝና የስራ መደብ እንመዳደባል ኢንሻአላህ። መስገጃ ቦታችን ኳስ ሜዳ ነው። ማምሻችንን ስናዘጋጅ አምሽተናል። ነገ በጠዋት ወደ ሶላት ቦታ መሄጃችን ኳስ ሜዳ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን ደግሞ ኢንሻአላህ እዚህ አብሮን ኢማም ሆኖ ሲያሰግደን ተራዊ ሶላት ላይ እኛው ጋር ቆሞ የነበረ ወንድማችን ሙሳፊር ነው። እሱ ልጅ ብናስደስተው ደስ ይለኛል ሀቂቃ ማለት ነው። እስከዛ ላይ ብንጠይቃል የሚል ነበረ። ንግ ፕሮግራሞች በጣም ሲበዙብን እሱንና አባታችን ሼክ አብደላ ያያቸው እዛ ቆመዋል። ይህ ሰው ብዙ ታሪክ ያላቸው ሰዎች ናቸው ማለት ነው። እንደምታውቋቸው አብዛኛው ሰው ያውቃቸዋል። በዚህ እድሜያቸው ለግራት የመጡ ሰዎች ናቸው። ኡስታዝ ደግሞ በተረፈ ስለ እነሱ ሁኔታ ይገልጹልናል፣ እንተባበራቸው ማለት ነው። ሰላም አለይኩም። እስኪ ተክሊያ ድምጣቸው ደስ ሻብደላ ተክሊያ ነው። በፊት ሲቀድሱ ይኖሩ ናቸው ለአርባ ቀና ምናምን። በዘሪ ቅዲስ ተግላል ቁጥሮች አዳም ውስጥ እሳቸውን የሚያከሉ ዛሬ እስልምና የሚቀበለዋሉ አፎን ልጅ ናቸው። ወጣት
لا إله إلا الله إلا الله إلا وأشهد وأشهد أن محمدا رسول الله كونتي بملك الله بستكر الدلالة مسكر الله نبي محمد يا الله بارنا يا الله ملتينيا ديوانو مسكر الله أكبر واسي نبر حسينون زوج البت على المتاع الشارع حسين بلاي المشاع حسنون كلب بتاع جميس ايش بك حسن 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 ماشي كده ان شاء الله حسن بلاينا ان شاء الله والمسلم تبارك خير تطلع سنتي كنت بقولنا نسكي ان شاء الله تعالى Thank you.